ሀይ ሀይ ጋይስ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይጠቅማል ይበጃል የምንለውን ልዩ መረጃ ይዘን መጥተናል። አብረን እንከታተል። በዛሬው ዕለትም ኮንግ ፉ ሃስትል የተሰኘውን ተወዳጅ በ2004 የወጣውን ፊልም ይዘንላችሁ መጥተናል። እንደምትወዱት ምንም ጥርጥር የለንም። ይህንን ቪዲዮ ላይክ በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ኮሜንት ላይም ያሉትን ሀሳብና አስተያየት ላይም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ አምስት ዱርዮች ወደ አንድ ፖሊስ ጣቢያ ይገቡና እቺን ሴት ለምን አሰራችኋት? እቺን ሴት ያሰርሽውላ እያንዳንድሽ ነው ውጭ እያሉም ፖሊሶቹን እዚያ ፖሊስ ጣቢያ ሲደበድቧቸው ይታያል። እቺ ልጅም ይዘዋት ወጥተው መሀል አስፋልት ላይ እንደደረሱ መንገዱ በሙሉ ጭር ብሏል። ማንም ሰው መንገድ ላይ አይታይም። በዚህ ጊዜም ደንግጠው ወደ ፖሊስ ጣቢያው ተመልሰው ሲዞሩ በጣም በሚያስደነግጥ ሁኔታ ፖሊስ ጣቢያ ውስጥ ያሉት ፖሊሶች በጣም ስለፈሩ በራቸውን ዘግተዋል። ወደ ጎንም ሲመለከቱ መጥረቢያ የያዙ ብዙ ጥቁር የለበሱ ሰዎች ወደዚህ ስፍራ መጡ። ከግራም ከቀኝም ስለመጡባቸው መሄጃ አጡ። በተመሳሳይ ሰዓትም አንደኛው ወይም እቺን ሴት ሊወስዳት የመጣው ዋናው እግሬ አውጪኝ እያለ መሮጥ ጀመረ። ግን በጣም በሚያስደነግጥ ሁኔታ እኚህ ጥቁር ከለበሱት ሰዎች መካከል አንደኛው መጥረቢያ ወረወርና አንድ እግሩን ቆረጠበት። በዚህ ጊዜ እቺ ሴት እሷን ሊወስዳት ሲሉ ይህ ሁሉ ነገር ስለተፈጠረባቸው እንባ በተሞላ መልኩ ታያቸው ጀመረ። ግን በጣም በሚያስደነግጥ ሁኔታ የእኚህ ሰዎች ዋና የሆነው ወዲያውኑም መጥረቢያውን ይዘው ሄዶ ይህንን ሰውዬ ጭንቅላቱን ጨፍጭፎ ገደለው። እቺ ሴትም ወዲያውኑ ተወኛ ትንካኝ ልሂድ ስትል ብትጠይቀውም የሰውዬ ግን እኔ ሴት ልጅ እስከዛሬ ድረስ ገድዬ አላቅም፣ ምንም ችግር የለም እንደ ቤትሽ ሲልም ነገራት። እቺ ሴትም እየተጓዘች ሳለ በጣም በሚያስደነግጥ ሁኔታ ከጎኑ ካለው ሰውዬ ላይ አንድ ሽጉጥ ተቀብሎ ወዲያውኑ ወገቧን ብሎ መሬት ላይ ያጋደማት። እዚህ አካባቢ ውስጥ ጥቁር ልብስ የለበሰና መጥረቢያ የያዘ ሰው እንደሚፈራ ምንም አይፈራም። አካባቢውን ፖሊስ ሳይሆን እኚህ ጥቁር የለበሱ ሰዎች እንደሚያስተዳድሩም ፊልሙ ያሳየናል። አንድ የድሃ መንደር አለ። ይህ መንደርን ፒክስ ዳያል የሚባል ሲሆን ድሆች የሚኖሩበት ለፍቶ አዳሪ በስራ የሚያምኑ ሰዎች ናቸው። በተመሳሳይ ሰዓት ግን ይህንን ሁሉ ቤት የሚያስተዳድሩና የሚመሩትም በመካከለኛ እድሜ ላይ የሚገኙ ሁለት ጥንዶች ናቸው። ከዚህ አካባቢ ነዋሪዎች መካከል አንደኛው የሆነውም በአንድ ቀን ጸጉሩን እየታጠበ ነበር። በዚህ ቀንም እየታጠበ ሳለ ውሃው ወዲያውኑ ጸጉሩ ላይ ተዘጋ። ይህ ሰውዬ ውሃውን ክፈቱልኝ እያለ ባለቤቷን ይጠራት ጀመረ። እቺ ባለቤትም በቁጣ እየሮጠች ከዚያ ክፍል ትወጣና ወደ እነሱ ጋርም ሄዳ ውሃ በሌለበት ትታጠባላችሁ እንዴ እያለችም አንደኛው ልጅ ተቆጣችው። ከዚያም በኋላ እንዲያውም ከዛሬ ቀን ጀምሮ በሳምንት አራት ጊዜ ብቻ ነው ውሃ የምታገኙት ስትልም አስጠነቀቀቻቸው። ሁሉም እዚህ ፎቅ ላይ የሚከራጁት ሰዎች ይፈሯታል። በዚህ ጊዜም ወደ ላይኛው ደረጃ እየሄደች ሳለ ባሏ አንድ ሴትን ተደባብቆ ሲመለከት ተመለከተች። በዚህ ጊዜም ወደ እሱ ጋር ስትጠጋች ሴትዮ እረፍ ብለውም ስትወጣ ትመለከትና ወዲያውኑም ይህንን ሰው የዚያውኑ ከደበደበችውም በኋላ ከፎቁ ላይም ወደታች ወረወረችው። ከሰዓታት በኋላም ቦንና ሲንግ የተባሉ ሁለት ጓደኛሞች መጡ። አንደኛው ቦን የተባለው ጓደኛ በጣም ወፍራም እንደሆነና ጸጉሩንም ሊቆረጥ የመቆረጫ መቀመጫው ላይ ተቀመጠ። በዚህ ጊዜም ጸጉሩን ከተቆረጠ በኋላ እንዲህ ሲል ጸጉር አቆራጩን ያስፈራረዋል። እንዲህ ነው ወይ ቁረጠኝ ያልኩ አላወከኝም ማለት ነው ብሎም ወዲያውኑ ልብሱ ሲያወልቅ ሆዱ ላይ እነኚህ መጥረቢያ የሚይዙት ሰዎችን ንቅሳት ይመለከታል። በዚህ ጊዜም ጸጉር ቆራጩን አንደኛው ሲንግ የተባለው ልጅ እንዲህ ሲል አስፈራራው፣ እኛን ተናገርክ ማለት በመጥረቢያ ቅርጫ ነው ምንሰራ፣ ወዲያውኑ ያለህን ገንዘብ ስጠኝ፣ ትንሽ ገንዘብ ስጠና ከዚህ አካባቢ እንሄደለ ሲሉም ነገሩት። በዚህ ጊዜም ይህ ልጅ አይሆንም ይላቸዋል። በተመሳሳይ ሰዓትም ጫጫታ ስለነበረ የአካባቢው ሰዎች ሁሉ ተሰበሰቡ። ሲንግም በዚህ ጊዜ እንደ አረመኔ ሲያደርገው ወዲያውኑ ከጸጉር ቤቱ ይወጣና ማነው እስቲ ወንድ ነኝ የሚል አንድ ለአንድ የሚያደባደበኝ ማነው ከኔ ጋር መደባደብ የሚፈልግ እያልም ይጠይቃቸው ጀመረ። በዚህ ጊዜም አንደኛዋ ሴት በደስታ ወደ እሱ ጋር ትመጣና ምንም ሳትናገረው ሆዱ ላይ በቦክስ መታችው። በዚህ ጊዜም ሲንግ አፉ በሙሉ ደም በደም ሆነ። በመቀጠልም አንተኛው ሽማግሌ ናወጣ እንደባደብ ብሎም አንደኛው ሰውዬ ከመሃል ጠራው። ይህ ሰውዬም ወጣ እንዳለ በጣም በሚያስደነግጥ ሁኔታ ሙሉ ደረቱ ወጣት የሚያስንቅ ነበረ። በዚህ ጊዜም አንተን አይደለም ና አንተኛው ህፃን ሲልም አስቀየሰ። በድጋሚም የህፃኑም ደረት በጣም ያስፈራል። ይህንን የተመለከተው ሲንግም ወዲያውኑ ወደኋላ በሚዞርበት ጊዜ ይህ ጸጉር ቆራጭ የኒንፎ ቤት አከራይ የሆነችውን እቺን ሴት ይዛ መጥቶ ነበር። እቺ ሴትም በዚህ ጊዜ እዚህ አካባቢ መተት ረብሻለህ እንዴ እያለችም በጥፊና በካቾ እየጠለዘችው ከዚህ አካባቢ አባረረችው። ሲንግም መጣልሻለሁ፣ ጠብቅኝ፣ ማን እንደሆን ካላወቅሽም እያለም እየነገራት ወደዚያ ጋር ሄደ። ከዚያም በኋላም በእጁ ይዘው የነበረውን ሮኬት ያያይዝና ከቤቱ ጀርባም ይወረውረዋል። በተመሳሳይ ሰዓትም ሮኬቱ ሄዶ አንድ ሰውዬ ኮፍያ ላይ ስለፈነዳ ይህ ሰውዬም የመጥረቢያ ያዦቹ ዋና ጀነራል ነበር። በዚህ ጊዜም ጀነራሉን ወዲያውኑ ይህ ሲንግ የተባለው ሰውዬ ወደ እሱ ጋር ይሄድና ሮኬቱን የወረወረችበት እቺ ነጭ የለበሰችው ሴትዮ ነች ሲልም ነገረው። በዚህ የተበሳጨው ጀነራሉም ወዲያውኑ ወደ እሷ ጋር ሲጠጋ እቺ ልጅ ማንም ሳያት በቅጽበት ወዲያውኑ እየሮጠች ደረጃውን ወጥታ አልጋው አስሬዳ ተደበቀች። በተመሳሳይ ሰዓትም እኚህ ሰዎች እዚያው አካባቢ እንዳሉ ጀነራሉ መጥረቢያውን አውጥቶ እዚያው አካባቢ ያሉትን ሰዎች ሊገላቸው ሲል መጥረቢያውን አውጥቶ ልክ በእጁ እንደያዘ በጣም በሚያስደነግጥ ሁኔታ አንድ ሰው ተሸክሞ በርሜል ውስጥ ይጨምረዋል። ጀነራሉም የት ነው ያለሁት ብሎም ዞር ሲል ራሱን በርሜል ውስጥ አገኘ። በጣም የደነገጠው ይህ ጀነራል ወዲያውኑም ጓደኞቹን ይጠራና ሮኬቱ ተኩሱ፣ ቡድን ያስፈልገናል፣ ኃይል ይጨመር ሲልም ነገራቸው። በዚህ ጊዜም ሮኬቱ ተተኮሰ። እኚህ ጥቁር ለባሽ መጥረቢያ የሚይዙት ሁሉም ተሰብስበው ወደዚህ ስፍራ መጡ። እያንዳንዶቹን ሰዎችም ከየቤታቸው አውጥተው መሬት ላይ ያስተኟቸው። በተመሳሳይ ሰዓትም እኚህ ሰዎች ሁሉ ዋና የሆነው ብራዘር ሳም ወዲያውኑ አንድ እናትና ልጅ ላይ ጋዝ እንድንከፈከፍ አደረገ። ከዚያም በኋላ ማነው ይህንን ጀነራላችንን ጠልዞ በርሜል ውስጥ የጨመረው? ቀጥ ብላችሁ ንውጡ እያለም ይነገር ጀመረ። ማንም ግን ሊወጣለት አልቻለም። ወዲያውኑም ላይተሩን ይለኩሰውና ወደዚች እናት ላይ ወረወርባታል። በቅጽበት ግን አንደኛው ልጅ ሄዶ ላይተሩን ይቀልበዋል። ይህንን የተመለከተው ብራዘር ሳም ወዲያውኑ አንተነህ እንዴ ጎረምሳ ይልና ደብድቡት ብሎም ላከባቸው። አምስት አራት ሆኖ ከበው ቢደበድቡትም ይህ ልጅ ግን ሊበገር አልቻለም። እያንዳንዳቸውን እየበረረ ሰማይ ላይ ደበድባቸው ጀመረ። ከዚህ አካባቢ ሰዎች መካከል አንደኛው የሆነው ይህ ልብስ የሚሰፋው ሰውዬ
ሰውዬም ወዲያውኑ ወጥቶ መደባደብ ጀመረ። በተመሳሳይም ዳቦ የሚጋግረው ሰውዬም ያለውን እንጨት ይዞ ወጥቶ ሽጉጥ የሚያጣምም እንጨቱን እየተጠቀመ እኚህን ሰዎች ሁሉ ይደበድባቸው ጀመረ። እኚህ ጥቁር ለባሽ መጥረቢያ የሚሸከሙ ሰዎችም መጥረቢያቸውን ለቃቅመው ከጓደኞቻቸው ጋር ተሸካክመው መሄድ ጀመሩ። ከሰዓታትም በኋላ ሲንግና ቦን ተያዙ። በዚህ ጊዜም ሲንግና ቦን የተሰቀሉ ሲሆን ይህ ብራዘር ሳም የተባለው ሰውዬም ሊገላቸው ሁለቱም ላይ መጥረቢያ ይዞ መሄድ ጀመረ። በዚህ ጊዜም እኚህ ሰራተኞች አንደኛው መጥረቢያ እየወረወረ እንዲለማመድ ተደረገ። ግን መጥረቢያው ሊያገኛቸው አልቻለም። ሲንግም ከታሰረበት እጁ ፈቶ ወደ ታች ወደቀ። ጓደኛውን ቦንም ከፈታለት በኋላ ወደዚህ ብራዘር ሳም ወደ ተባለው ሰውዬ ጋር ይሄዱና ስለተፈጠረው ነገር ሁሉ ይቅርታ ቡድናችሁ ውስጥ አስገቡን ሲሉም በድጋሚ ጠየቁት። ብራዘር ሳምም በዚህ ጊዜ ሁለታችሁም አንድ ሰው ገላችሁ ሬሳ ይዛችሁልኝ ከመጣችሁ ሁለታችሁንም አስገባችኋለሁ ሲልም ነገራቸው። በዚህ ጊዜም ሁለቱም እያሰቡ መጓዝ ጀመሩ። ወደ አንድ መዝናኛ ቦታም እንደሄዱ ይህ ቦን የተባለው ልጅ ማንነው መንገለው እያሉ ማታውን መወያየት ጀመሩ። ከዚያም በኋላም ወደ አንድ ቦታ ሄደው እንደተቀመጡ ይህ ሲንግ የተባለው ልጅ እንዲህ ሲል ይነግረው ጀመረ። ኮንግፉ መታወቀ ከሆነ ንገረኝ፣ እኔ ስለ ኮንግፉ ምንም ነገር አላውቅም። ኮንግፉ ካላወቅን ደግሞ ማንንም መደብደብ አንችልም እያሉ መበሰጫጨት ጀመሩ። በተመሳሳይ ሰዓትም ሲንግ ሀሳብ ውስጥ ገባ። ከዚህ በፊት የልጅነት ጊዜውን እያስታወሰ አንድ እብድም ከዚህ በፊት ወደ እሱ ጋር መጥቶ ይህንን መጽሐፍ ካነበብከው በአንድ ጊዜ ቦክስ ተደባዳቢና የማርሻል አርት ሁሉንም ነገር ትማራለህ፣ ሙሉ የማርሻል አርት ኮንግፉና የቡዳ ቴክኒክ አለው፣ ሁሉንም ነገር ከተማርክ አንተ ማንም አይመታም ሲልም ነገረኝ ይላል። በዚህ ጊዜም ወዲያውኑ ሊማርበት ዶክተር ሊሆንበት ወይም ጠበቃ ሊሆንበት ያስቀመጠውን ሳንቲሞች በሙሉ ይዞ ይመጣና ወዲያውኑም ለዚህ ሰውዬ ሰጠው። ይህ ሰውዬም በዚህ ጊዜ ፊቱን እየነካካ አንተ እንዲያውም ፊት ራሱ ለኮንግፉን የተፈጠረው ሲልም ነገረው። በዚህ ጊዜም የሲንግ የተባለው ልጅ በጣም ደስ እንዳለው ይታያል። ከቀናትም በኋላ ሲንግ መጽሐፉን ወስዶ ቀን ከሌሊት እየሰራ 3 ቀናት ተቆጠሩ። ከዚያም በኋላ መንገድ ላይ እየሄደ ሳለ ፊት ለፊቱ አንድ ሴት እየደበደባት ተመለከተ። በዚህ ጊዜም ወደ እነሱ ጋር ተጠግቶ ኑ ከኔ ጋር ተደባደቡ ሲልም ነገራቸው። አንደኛው ልጅም ወደ እሱ ጋር ይመጣና ወዲያውኑ ፊቱን መጥቶ ከመሬት አጋጨው። በዚህ ጊዜም ሲንግ በጣም እንደደነገጠና ያ ልጅም መጽሐፉን አንስቶ ይህንን የቡዳ መጽሐፍን ወደዚያ ዘይድ ብሎ ፊቱ ላይ ወረወረበት። ከዚያም በኋላ እኚህ ቡድኖችም ወዲያውኑ እዚህ ልጅ ፊቱ ላይ መሽናት ጀመሩ። ይህ ልጅም ቅስሙ ተሰባበረ። ከዚያ ቀን ጀምሮ ነው ኮንግፉን የጠላሁት፣ እኛንን አሁን ሰውን የምንገለው እያሉ ማውራት ጀመሩ። በዚህ ጊዜም አይስክሬም ሊገዙ ወደ አንድ ስፍራ ሄዱና ሁለት አይስክሬም ብለው ካዘዙም በኋላ እቺ ሴት ዝቅ ስትል ወዲያውኑ አይስክሬሙን ይዘው እየሮጡ ባስ ውስጥ ገቡ። እቺ ልጅም ፎንግ የምትባል ስትሆን እየሮጠች ብትሄድባቸውም ከባቡር ውስጥ ነው እየሳቁባት ሲሄዱ ተመለከተች። በዚህ ጊዜም ተስፋ ቆርጣ ወደ ስሯ ትመለሳለች። በተመሳሳይ ሰዓትም የኚህ ፎቆች አከራ የሆነችው እቺ ሴትዮ ሲጋራ አፏ ውስጥ ይዛ ቁጣ በተሞላበት መልኩ እስከዛሬ ድረስ ኮንግፉ ማስተር መሆናችሁ እንዴት ሳትነግሩኝ፣ ሌላ የምታውቁት ነገር ካለ ወይም እንዲያነ ኮንግፉ የሚችል ሰው ካለ አሳውቁኝ ስትልም ነገረቻቸው። በዚህ ጊዜም አንድ ሴት ደረጃውን እየወረደች ነበር። እቺ ሴትም የአካባቢውን ሰዎች አሰባስባ ውሃ ይለቀቅልን እያለችም እዚህ ሴትዮ ላይ ማስጮህ ጀመረች። በዚህ ጊዜም እቺ ሴትዮ ወዲያውኑ ወደ እነሱ ጋር ትመጣና እያንዳንድ ሻፍሽን ዝጊ ብላም ጩኸቷን አጮኸችው። በዚህ ጊዜም የእሷ ጩኸት በጣም ከባድ ስለነበረ ኮንዶሚኒየሙ በሙሉ መነቃነቅ እንደጀመረና የተለያዩ ብርጭቆዎች መሰባበር እንደጀመሩ ፊልም ያሳየናል። በተመሳሳይ ሰዓትም ሲንግና ቦን እቺ ነጭ የለበሰችው ሴትዮ ሊገሏት መጡ። በዚህ ጊዜም ሲንግ ቢላ ያወጣና ሲወረውር ከግድግዳው ጋር ተጋጭቶ ተመልሶ መጥቶ እጁ ውስጥ ተሰካበት። ሲንግ መጮህ ስላልቻለ ጥግ ይዞ መፈራፈር ጀመረ። በዚህ ጊዜም ቦን በድጋሚ ቢላውን ሲወረውር የሲንግ እጅ ላይ ተሰካ። ሲንግም እዚያውኑ ጸጥ ብሎ ተቀመጠ። በሶስተኛውና የመጨረሻውን ቢላም ሲወረውር በጣም በሚያስደስት ሁኔታ እቺ ሴት አፏ ላይ ወጋታል። ግን እቺ ሴት ምንም አልሆነችም ነበር። ከዚያም በኋላ ወደ እነሱ ጋር እየተመለከተች ሳለ ቦን የተባለው ልጅ ወዲያውኑ አንድ ሳጥን ሲያነሳ ሳጥኑ ወደኋላ ይከፈትና ውስጡ ያሉት እባቦች በሙሉ ወጥተው ሲንግ የተባለውን ልጅ ከበቡት። እንጂ እባቦችን በጣም መጥፎ ነበሩ። በዚህ ጊዜም ሲንግ አፉን ከፍቶ ምንም አይነት እንቅስቃሴ ላለማድረግ ቢሞክርም እባቦቹ ግን ሁለቱን ከፈሩን በአንድ የነከሱለት። እቺ ሴትዮን በዚህ ጊዜ እነዚህ ሰፈር አንዣብባችሁ ብላ ይህንን ሲንግ የተባለው ልጅ ማባረር ጀመረች። ሲንግን በዚህ ጊዜ ወገቡ ላይ ባለው መስቶት እንደ ስፖክ ተጠቅሞ እያያት፣ ከዚያም በኋላ በፍጥነት አቅጫጫ ስቶ ከአንድ ታፔላ ጋር ያጋጫታል። ወደ ጓደኛው ቦን ጋርም ሄደው ማውራት ጀመሩ። በተመሳሳይ ሰዓትም ይህ ጥቁር ለብሶ መጥረቢያ የሚይዙት ሰዎች ዋና የሆኑ ብራዘር ሳም በዚህ ጊዜም ሁለት ፒያኖ የሚያጫወቱ ሰዎችን ይጠራና ኮንግፉ ላይ ማስተር እንደሆናችሁ ሰምቻለሁ፣ እዚህ አካባቢ 3 ሰዎች አሉ፣ እኚህ 3ቱንም ሄዳችሁ ግደሉልኝ ሲልም ነገራቸው። በዚህ ጊዜም እኚህ 2 ሰዎች ወደዚያ ስፍራ ቀኑ። አንደኛው ልጅም ወዲያውኑ አንድ ቢላ መሰል ነገር የወረውሩበትና ይህ ስለትም አንገቱን ጎርዶ እንዲጥለው አደረጉ። አንደኛው ሰውዬም ልብስ ወደሚሰፋው ሰውዬ ቤት ይገባና ከዚህ ሰውዬ ጋር መደባደብ ጀመሩ። ከክፍሉ ውስጥም እየተገፋፉ የወጡና ውጪ እየተደባደቡ ሳለ ይህ ዳቦ የሚጋገረው ሰውዬም እንደለመደው ቢላውን ይዞ መጥቶ ከፒያኖ ውስጥ የሚወጡትን ሁሉንም ቀስቶች በዚህ ጊዜ በራሱ ጦር መመለስ ጀመረ። በተመሳሳይ ሰዓትም ብዙ ከተደባደቡ በኋላ ዳቦ ቆራጩ ሰውዬ ላይ 3 ቢላዎች እየተወነጨፉ መጡ። በዚህ ጊዜም በጣም በሚያሳዝን ሁኔታ ልብስ የሚሰፋው ሰውዬ ይህንን ሰውዬ ገፍትሮት እሱ በሱ ሞተ ይሞትለታል። በተመሳሳይ ሰዓትም ድምጽ የሰማው የዚች የነጭ ለባሻ ሰውዬ ባል ከዚያ ክፍል ወጣ። በዚህ ጊዜም እኚህን ሰዎች ጆሮቸውን እየቆነጠጠ እየደበደባቸው ሳለ ከዚያም በኋላ ሲወረወራቸው ከዚያ በኩል ሆነው ጊታራቸውን አንስተው ወደ እሱ ጋር አንድ ትልቅ ማጅክ ይለቁበታል። በዚህ ጊዜም ነጭ ለባሿ ሚስቱ ወደ እሱ ፊት ለፊት ትመጣና ጮኋም ይህንን ነገር ወደ እነሱ አዙራ መለሰችባቸው። ጮኸቷም በጣም ከባድ ስለነበረ እኚህ ስለታማ ነገሮች ወደ እነሱ ተመልሰው እኚህን ሰዎች አፈር ድሜ ያብሏቸዋል። መሬት ላይም እየተንፈቀቁ ከዚህ አካባቢ ሄዱ። እቺ ነጭ ለባሿ ሴትዮም ወዲያውኑ ወደ ብራዘርሳ መኪና ውስጥ ሄዳ ትገባለች። የአካባቢው ሰዎችም እያዘኑ እኚህን ሰዎች ቀበሯቸው። ቦንና ሲንግን በድጋሚ አይስክሬም ወደ መሸጠው ሴት ጋር
ጋር ይሄዱና ከዚያም በኋላ ባሁኑ ደሞ በጩብ ያስፈራርተው ያላት ሳንቲ ሁሉ ተቀበሏት። በዚህ ጊዜም ከዚያ ካባቢ ሊሄዱ ሲሉ እቺ ሴት በአንድ በልቃጥ ውስጥ አንድ የሚመጠጥ ቸኮሌት ታስቀምጣለች። ይህንን የተመለከተው የሲንግ የተባለው ልጅም የሆነ ነገር ተዛለው። ከዚህ በፊት እነዚያ ዱርዬዎች ሲደበድቧት የነበረው ለሷ ሲልም እንደተደበደበ ተዛለው። በዚህ ጊዜም ሳንቲማን እንዳያዘ የሮጠ ከዚያ ካባቢ ሄደ። ወደ ቦን የተባለው ጓደኛው ይዞርና እንካይን ሳንቲም ይዘ ከዚያ ካባቢ ሄድ አይነህ ላይ አልፈልግም ሲልም ነገረው። ቦንም በደስታ ሳንቲሙን ተሸክሞ እየሮጠ ከዚያ ካባቢ ሄደ። በዚህ ጊዜም የሲንግ የተባለው ልጅ አስፋልት ላይ በተቀመጠበት ጊዜ ሁለት ጥቁር ልብስ የለበሱ ሰዎች ከጎኑ መጡ። ወዲያውኑም ይህንን ሲንግ የተባለው ልጅ ተሸክሞት ወደ አንድ ስፍራ ወስዶት ይሄዳሉ። በዚህ ጊዜም ለሲንግ አንድ ሚሽን ተሰጠው። ይህንን ተልኮንም በትክክሉ ካጠናቀቀኝ ቡድን ውስጥ እንደሚገባም ተነገረው። በዚህ ጊዜም መልእክቱ እንዲህ ነበር። እዚህ ቦታ አንድ ታሳሪ አለ። ይህ ታሳሪ በጣም በጥብቅ ሁኔታ ነው የታሰረው። ሄደም ይህንን ሰውዬ ካስፈታኛ ቡድን ትገባለህ፣ አሪፍ ገንዘብ ይሰጥሃል ተባለ። ሲንግም ወዲያውኑ በደስታ ወደዚህ ግቢ ይገባና በጣም በሚያስደንቅ ሁኔታ ባለው ልምድ በሩን ከፍቶ ይህንን ሰውዬ አስወጣው። ይህ ሰውዬም ስሙ ሚስተር ቢስት ይባላል። ሚስተር ቢስትም በዚህ ጊዜ ወደ ነ ብራዘር ሳም ቤት ያቀና። እዚህ ቤትም እንደሄደ ጥቁር የለበሱት ሰዎች ከበውት ነበር። በዚህ ጊዜም እንዲህ ሲል ይነግራቸዋል። እኔ በጣም ከባድ ሰው ነኝ፣ አንድ ከመታችሁ ዘረራችኋለሁ እያልም ይነግራቸዋል። በዚህ ጊዜም ሲንግን አስደብድበኝ ሲልም ነገረው። ሲንግም ሄዶ አፍንጫውን ሲመታው ይህ ሰውዬ ምንም አይሰማውም። ሽጉጡም ተቀብሏቸው ፊቱ ላይ ደቀንና ሲተኩስ በግራ እጁም ወዲያውኑ በሁለት ጣቱ ጥይቷን ቀለባት። ያዩት ነገርም ህልም እየመሰላቸው እዚያውኑ ሰገዱለት። ሚስተር ቢስትም ግድግዳውን በእግሩ ቦርድ ሶት ወደዚህ ካፌ ገባ። እዚህ ካፌ ውስጥም እንደገባ በጣም በሚያስደነግጥ ሁኔታ እኚህ ሁለቱ ጥንዶች ነበሩ። ሁለቱ ጥንዶች ፊት ለፊት የሚቆምና በእግሩ ወንበሩን ሰበረው። እዚህ ጋርም ድብድቡ ተጀመረ። ሰውየውንም በደንብ ደበደቡት። ሰውየው ምንም አይሰማውም። ለሁለቱም እጀተውን የጨጨፉ አፍንጫውን ፊቱን እያጣመሙ ቢመቱትም ሰውየው ምንም ሊሰማው አልቻለም። በስተመጨረሻ ምቺ ነጭ መስለብሰዋ ሴትዮ ወዲያውኑ ወደ እሱ ጋርም ዞራ ትጮህበት ጀመረ። በዚህ ጊዜም የምታወጣው ድምፅ ከዚህ በፊት ብርጭቆ ቢሰብርም ቤት ቢያፈርስም ይህንን ሰውዬ ግን ሊበግረው አልቻለም። በዚህ ጊዜ ደነገጠችው ሴትም ወዲያውኑ ወደዚያ ጋር ትሄድና አንድ ትልቅ ደውልም አንስታ ወደ እሷ ዙራ ይህንን ድምጿን መስመራ ሲዘው ወደ እሱ ጋር ትጮኋለች። በጣም በሚያስደነግጥ ሁኔታም ሆቴል ውስጥ የሚገኙት ሙሉ ወንበሮች ተጠረቃቅመው ከዚህ ሰውዬ ጋር ወደዚያ ጋር ተጋጩ። ሚስተር ቢስትም እየተንፏቀቀ ወደ እነሱ ጋር መጣ። ከዚያም በኋላ ማሩኝ እያለ ሲጠይቃቸው ወዲያውኑም እጁ ላይ የነበረውን ሁለት ስለታማ ነገሮች ወደ እነሱ ጋር አመጣ። ሁለቱም ግን በእጃቸው ያዙ። ግን በጣም በሚያስደነቅ ሁኔታ እጃቸውን ጨምድዶ ወደ ታች ያደረግና ከታች በኩል ሁለቱንም ሆዳቸው ውስጥ ይወጋቸዋል። እኚህ ጥንዶችም ሚስተር ቢስትን በእግራቸው አፍነው ያዙት። ሚስተር ቢስትን በእሱ ቤት ሁለቱንም አፍነው ይዟቸዋል። ይህንን የተመለከተው የጋንጎቹ ዋና የሆነው ብራዘር ሳምም ወዲያውኑ ይህንን ሲንግ የተባለውን ልጅ ይህንን ድንጋይን ካሂድና ጭንቅላተው ላይ መታው፣ ይህንን ሰውዬ ጭንቅላቱ ላይ መታው፣ ከነ ሚስቱ ሁለቱንም ገደላቸው እያለም ይነግረው ጀመረ። ሲንግም ድንጋዩን ይቀበለውና ወደ ብራዘር ሳም ዞሮ እዚያውኑ ጭንቅላቱ መታው። ብራዘር ሳምም መላ ጭንቅላቱ ደማ። ወዲያውኑም ወደዚህ ወደ ሚስተር ቢስት የተባለው ሰውዬ ይዞርና ይህንን ድንጋይም ይዞ ሄዶ ጭንቅላቱ ላይ መተዋል። በዚህ ጊዜ ሚስተር ቢስት እኚህ ሁለቱንም ጥንዶች ጠልዞ ከለው ላይ ያርቃቸውና ሲንግን ወደ ራሱ ጎትቶ በእግሩም ወደ ታች ከመተው በኋላ በጣም በሚያስደነግጥ ሁኔታ ያለውን ኃይሉ ሁሉ ተጠቅሞ በቀኝ እጁ ወደ ታች ይህንን ሲንግ የተባለውን ልጅ ከመሬቱ ጋር ይመተዋል። የሲንግ ፊትም መሬቱን ቦርድ ሶት ወደ ታች ገባ። በዚህ ጊዜም በተመሳሳይ ሰዓት ይህ ሚስተር ቢስት የተባለው ሰውዬ ወደ ኋላ ሲዞር እኚህ ሁለቱ ጥንዶች ሲንግን ተሸክመውት እየሮጡ ነበር። ቤታቸውም እንደደረሱ ሲንግ ሞታል። በቡዳ ባህልም የሞተ ሰው እንደሚመለስ ስለሚያውቁ ወዲያውኑም ይህንን ሰውዬ በፋሻ ጠቅልለው አንድ የሞቀ ነገር ጎን አስቀመጡት። በተመሳሳይ ሰዓትም ያ ሰውዬ ወይም ሚስተር ቢስት የተባለው ሰውዬ ጥቁር ለብሶ ፈታ ብሎ ወደ አንድ ስፍራ እየሄደ ነበር። በዚህ ጊዜም ይህ ሲንግ የተባለው ልጅ ከተኛበት ሲነቃ እኚህን ሁለቱንም ሰዎች ወንበር ላይ አስቀምጦ ካሰራቸው በኋላ እሱ ወደ ድብድቡ አቅና እኚህ ጥቁሩ ሰዎች ወደ እነሱ የሚመጡትን ሁሉም ይደበድባቸው ጀመረ። እብዱ ከዚህ በፊት የነገረው ነገርም እውነት እንደሆነና የዚህ የሲንግ መክሊትም ድብድብ ወይም ኮንግፉ እንደሆነ አረጋገጠ። እኚህን ሁሉንም ሰዎች ይደበድባቸው ጀመረ። ሁሉንም ዘርሮ ከጨረሳቸውም በኋላ ሲንግ ወዲያውኑ ወደዚህ ጥቁር ወደሚለብሰው ወደ ሚስተር ቢስት ወደ ተባለው ሰውዬ ጋር አቀና። ከዚህ ሰውዬ ጋርም ድብድብ ጀመሩ። ብዙ ከተጎዳዱም በኋላም ከዚህ ክፍል ከዚያ ክፍል እየተመታቱ ከተጓጓዙ በኋላ በስተመጨረሻም ይህ ሚስተር ቢስት የተባለው ሰውዬ ሲንግን ስላልቻለው ወዲያውኑ አንድ የሚያስገርመውን ጥበቡን ተጠቀመ። ከመሬትም ዘሎ ይህንን ሰውዬ ከግድግዳ ጋር እያጋጨ በድጋሚም ወደ ሰማይ ይዞት ይሄድና ለቀቀው። ሲንግም ወደ ላይ ሄዶ ወደ ሰማይ ተወነጨፈ። የሚስተር ቢስት የተባለው ሰውዬ ከምድር ሆኖ ወደ ላይ እየተመለከተው ሳለ ሲንግ በጣም በሚያስደንቅ ሁኔታ የቡዳ እዚያ መጽሐፍ ላይ የተማረውን ነገር ሁሉ በእውነተኛ ነገር እየተገበረው ወደ ታች በፍጥነት መምጣት ጀመረ። በቡዳ ቴክኒክም ይህንን ሚስተር ቢስት የተባለውን ሰውዬ መሬት ላይ ለጠፈው። ከዚያም በኋላ ሚስተር ቢስት ከመሬት ላይ ተነስቶ ወደዚህ ወደ ሲንግ የተባለው ሰውዬ እየሄደ ሳለ ሲንግ ወዲያውኑ በጣም በሚያስደንቅ ሁኔታ በድጋሚ እጁን ወደ እሱ ጋር ይዘረጋና እዚያውኑ ቀጥ አድርጎ አቆመው። ሚስተር ቢስትም በህይወቱ አይቶ የማያውቀውን ኮንግፉ ስለሆነ ያየው እዚያውኑ ይሰግድለታል። ሲንግና ቦንም አንድ ላይ ቸኮሌት ቤት ከፈቱ። ከዚያም በኋላ ይህ ቦን የተባለው ሰውዬም የዋና መልከ መልካም እንደሆነው እንደቀጠለና ይህ ሲንግ የተባለው ሰውዬም ከዚያ ቀን ጀምሮ ድብድብ እንዳቆመ። በዚህ ጊዜም ከዳቦ ቤቱ ሲወጣ እቺን ፎንግ የተባለችውን ሴት ፊት ለፊቱ ተመለከተ። በፍቅር አይንም መተያየት ጀመሩ። በደስታም አብረው ቆይታዎችን ካሳለፉ በኋላ ከቀናት በኋላም ከዚህ በፊት ለሲንግ መጽሐፍ የሸጠለት የአብድ በድጋሚ አንድ ህፃን መንገድ ላይ አግኝቶ ሌላ ሶስት መጽሐፎችን ይዞለትም ከኚህ መጽሐፎች መካከል አንደኛውን ገዛም ብሎ ሲጠይቀው ፊልም